በተደራጀ ኃይል ንጹሃን ተፈጅቷል ማንነቱን መሰረት ያደረገ ነው የምልህ ዶክተር ንጋት እሳቸው እንደሚሉት መንግስት የወለጋውን ጥቃት ሆን ብሎ አድርጎታል ማለት እንችላለን በተደጋጋሚ ጊዜ እንደዚህ አይነት ጥቃት ሲፈጽሙ መንግስት የለም ወይ የአማራ ብሔር ተወላጆችን ያነጣጠረ ጥቃት ነው እየተፈጸመ ያለው ጭፍጨፋው መግደልና ማፈናቀሉ እየተካሄደ ያለውና አሁን ምንድነው ፓርላማው ጥርስ ያለው ፓርላማ ይሆን ነው ይሄ በተቀነባበር በልመልኩ ተቋማዊ ፍጅት ነው የሚፈጸማቸው ሊያስገኝ የሚችለው የፖለቲካ ትርፍና ኪሳራው ምን ሊሆን ይችላል ስለዚህ ግጭት ውጤት የሚያመጣ ሳይሆን ግጭት ረሃብን የሚያስከትል ነገር ያገሪቱን ሰላም ማስጠበቅ ባለመቻሌና የንጹሃንን ሞት ማስጠበቅ ባለመቻሌ ሀዘን ተሰምቶኛል እኔ አንደኛ የኦሮሚያ ክልላዊ መንግስት ምንድነው የሚሰራው ጤና ይስጥልን የተከበራችሁ የኛ ቴሌቪዥን ተመልካቾች እንደምን ቆይታችኋል የሳምንታዊው የኛ መድረክ ዝግጅታችን ነው በዛሬው የኛ መድረክ ዝግጅታችን በአንድ ሀገራዊ ጉዳይ ላይ ከአንድ እንግዳ ጋር ቆይታ የምናደርግ ነው የሚሆነው እንግዳችን ዶክተር ንጋት አስፋው ናቸው በድጋሚ በየኛ መድረክ ተገናኝተናል ዶክተር ንጋት አስፋው የማኔጅመንት ምሁርና በተለያዩ ከፍተኛ የትምህርት ተቋማት ላይ በደረ ምርቃ ዘርፍ ላይ የማማከርና ፈተናዎችን በማዘጋጀት ሀገራቸውን ያገለገሉ ነው የሚገኙት ከዛ ባለፈ በፖለቲካው ዘርፍ ደግሞ በተለያዩ መገናኛ ብዙሃን ላይ ሐሳብና አስተያየቶቻቸውን በመስጠት ይታወቃሉ ዛሬም በየኛ መድረክ ዝግጅታችን ላይ ቆይታ የሚያደርጉ ነው የሚሆነው ዶክተር በድጋሚ ስለተገናኘን ከልብ ነው የማመሰግነው እኔም አመሰግናለሁ መልካም ርዕሰ ጉዳያችን ለማስተዋወቅ ያቀረብኩት ክቡራን ተመልካቾቻችን በዛሬው የኛ መድረክ ርዕሰ ጉዳያችን የሚሆነው በትናንትናው ዕለት ማለትም በሰኔ 30 ቀን የነበረው የምክር ቤት ውሎና የሀገራችን የሰላምና ጸጥታ ጉዳይ ዋነኛ አጀንዳችን ይሆናል። በሰላምና ጸጥታ ጉዳያችን ላይ በተለይ በወለጋ ላይ ምዕራብና ምስራቅ ወለጋ ላይ የተፈጠሩ ክስተቶችንና ሀገራዊ ቀውሶችን አያይዘን የምናነሳ ነው የሚሆነው። ዶክተር በቀዳሚነት የምናነሳው እንግዲህ የወለጋ ላይ የተፈጸመው የንጹሃን ጭፍጨፋ መደጋገም መንግስት በብዙ መልኩ እንዲተች አድርጎታል። አንደኛው መንግስት ቸልተኛ ሆኗል የሚሉ ሳቢዎች እንዲነሱ አድርጓል። በሌላ በኩል ደግሞ መንግስት ሆን ብሎ ድርጊቱን እየፈጸመው ነው የሚሉ አካላት እንዲፈጠሩ አድርጓል። እነዚህ መንግስት ሆን ብሎ ነው በራሱ ሰዎች ነው እየፈጸመ ያለው የሚሉ አካላት ተራና ቀላል የሚባሉ ሰዎች አይደለም። የምክር ቤት አባል የሆኑ ናቸው። ለማስተዋወስ ያክል ስማቸውን ለማንሳት ያክል አቶ ሀንጋሳ ኢብራሂም ይባላሉ። እንደውም ይሄንን ወንጀላ ሲያነሱ የክልሉን ፕሬዝዳንት አቶ ሽመልስ አብዲሳን በስም ጠቅሰው ነው ያነሱትና ዶክተር ንጋት እሳቸው እንደሚሉት መንግስት የወለጋውን ጥቃት ሆን ብሎ አድርጎታል ማለት እንችላለን። በቅድሚያ በእውነቱ በዛ በወለጋ በቀሌ ማውራጃ ዞን ብለው አውራጃ በተለያዩ ቀበሌዎች በዜጎቻችን ላይ በተለየም ደግሞ ዘርን ትኩረት ያረገ ፍጅት በመፈጸሙ ተደጋገመና ለሟቾች አንድ ሆኗልና የተሰማኝን እጅግ ጥልቅ ሐዘኔን በዚህ አጋጣሚ ለመግለጽ ወዳለሁ። እኔ ለጠየቀኝ ጥያቄ ወደ ምላሽ ከመሄድ በፊት ወለጋ ለምን የፖለቲካ ማዕከል አደረጓት? ወለጋ ምን ሆኖ ነው ያዛ ላይ ትኩረት የተደረገበት የሚለው አጠያቂም ነው። ላስፈጻሚው ማከር እንዳንድ አሳይመንት መሰጠ ነው በግሌ ነው ማለት why for ይሄ በግምቢ ላይ የሆነው አንድ ወር ባልሞላው ጊዜ ውስጥ በቀለም ይሄ ሁኔታ ተፈጽሟል አሁን በደምብ ይደሎ ባለው why for ለምንድን ነው ዜጎች መታወቂያቸውን ያዩ ያማራ ባል ብቻ በመሆናቸው የጎሳ ተወላጅ በመሆናቸው እዛ ላይ ያነጣጠረው ምክንያቱ ምንድነው? አሁን እኮ አሁን ይሄ ነው የሚለው አይደለም። አንድ ምክንያት አለ ኮዝ
ምክንያቱ ኮዝ ውጤቱ ምንድን ነው? ኢፌክት ምን? ኮዝ ኤንድ ኢፌክት ይሄ መመለስ መቻል የለበትም እንዴ? ተደጋገመ እኮ። ምንም የማያውቁ ነዋሪዎች፣ ገበሬዎች አገሬ ነው ብለው ወገኔ ነው ብለው የየለት ኑሮውን ሲያሳድድ የሚኖር የተደራጁ የታጠቁ ኃይሎች በተደጋጋሚ ጊዜ እንደዚህ አይነት ጥቃት ሲፈጽሙ መንግስት የለም ወይ? አሁን እኮ ይሄ በመላ በዚህ በኢትዮጵያ ብቻ አይደለም እኮ በሙሉ በኢንተርናሽናል ሚዲያዎች እኮ የሚሰማ ነገር ነው። አናፍርም ወይ? በዚህ ቢቢሲ ተናገረው፣ ሲኤንኤን ተናገረው፣ አልጀዚራ ተናገረው፣ ሲጂቲኤን ተናገረው፣ ፕሬስ ተናገረ። የተሰሚነት ድምፅ ያላቸው ዋይ ምንድን ነው ይሄ? እያንዳንዱ በዛ አካባቢ የተወለደ ዜጋ ወለጋ የሆነ የወለጋ ልጆች አያምም ራስ አያምም እንዴ? ምንድን ነው? እኔ ይሄ በእውነቱ ሊታሰብበት ይገባል። ፌዝ ነው ይሄ የምንሰማው፣ ፌዝ ነው ይሄ ተደረገ በዛ ተደረገ ፌዝ ነው ይሄ። በተደራጀና በታጠቀ ኃይል ሲገደል ሪሊ ሪሊ በኦሮሚያ ውስጥ ስንት ዙር ነው ልዩ የኦሮሚያ ኃይል የሰለጠነው? ከመቶ ሺህ ከሁለት መቶ ሺህ በላይ እኮ ነው። በኦሮሚያ ክልል መንግስት አለ አይደለም እንዴ? የኦሮሚያ ክልል ምክር ቤት አለ አይደለም እንዴ? የኦሮሚያ ካቢኔ አለ አይደለም እንዴ? የኦሮሚያ ፕሬዚደንት የለም እንዴ? በኦሮሚያ ውስጥ የሚሊሻ ውስጥ ሚሊሻ ከገበሬው ተወጣጡ የሉም እንዴ? አሉ። ሪል ያን የታጠቀ ኃይል የሚያጠፋ ኃይል ጠፍቶ ነው እንዴ? አ የለም፣ ውሸት። ይሄ በተቀነባበር መልኩ ተቋማዊ ፍጅት ነው የሚፈጽማቸው። ተቋማዊ ፍጅት ነው። ጠቅላይ ሚኒስትሩም እኮ አሉ ፓርላማው ላይ፣ በዚሁ በመንግስት መዋቅር ላይ ያሉ ኃይሎች የሚፈጽሙት ነው። ከዚህ በጫ ምን አለ? ተቋማዊ ስሉ ይሄ ነው እኮ እንዴ? በሁሩ ጉድሩ ላይ አየን እኮ ያለቀውን ሰው። ኦኬ፣ በለቅሶ በሀዘን የአንድ ሰሞን ዜና ሆነ። በቄል ባን ነው በግንቢ አየነው የአንድ ሰሞን ዜና ሆነ። አሁንስ በደንቢ ዶሎ በቄልም የተደረገው 338፣ ሌላው ደግሞ ከዚህ ይበልጣል። ዳታው እኮ የለንም በትክክል ያለቁት ግን አልቋል። ነገ ደግሞ በዛም ሊፈጸም ይችላል፣ ምን እናውቃለን? ስለዚህ ህዝብ እኮ በመጀመሪያ መንግስት ላይ እምነት ሲኖረው ነው፣ መንግስት ተደራሽ ሲሆን ነው። የመጀመሪያዋ ትንሿ መብቴ እኮ እኔ በሰላም ገብቼ በሰላም ወደ ቤቴ ተመስገን ብዬ ቤቴ እገባለሁ እኮ ትንሿ ነፃነቴ ነው የምልህ አይደለም እንዴ? የመንግስት ደግሞ አንድ የዜጎችን ወረቨር ዴይ አር ወረቨር ባሉበት ደህንነቱና ሰላሙን ማስጠበቅ አለበት። ይሄ ነው ፕራዮሪቲ። ፕራዮሪታይዝም የምታደርገው ይሄ ነው እኔ ይመስለኛል። በዚህ አኩል ይሄ ሲደረግ አላየንም። እኔ በእውነቱ ነው የምለው። ምክር ቤትም አለን፣ ምናልባት ቀጣይም አጀንዳ ሊሆን ይችላል። የምክር ቤቱን ጉዳይ ዘግይተን እናድርገው፣ ቀጥለን እናነሳለን። አዎ ምክር ቤቱን በኋላ እመጣልሃለሁ። ግን በምስራቅ ወለጋ በምዕራብ ወለጋ የምርጫ ኮንስቲትዌንሲ አለ። አንድ ምርጫ ተወካይ 100,000 ህዝብ ወክሎ ነው የሚመጣው። 100,000 ህዝብ እንደው ቢያንስ በወለጋ ውስጥ 4-5 የህዝብ ተወካዮች ምክር ቤት የሉም እንዴ? ይህን ኦብዘርቭ የሚያደርጉ የሉም እንዴ? ይህንን አንሰማም። የት ነው የህዝብ ድምፅ የሚሰማበት? የት ነው የማሰማው ይህን እንደዚህ እሪ ሲሉ? እኔ በእውነቱ ይሄ አሳሳቢ በመሆኑ ተወካይ እያለኝ አስፈጻሚ አካል የታጠቀ ኃይል መንግስት እያለኝ ዶር ቱ ዶር ሄደው ሲገሉ የት ነው ያለው? የት ነው ህጉስ? የት ጋ ነው? እስኪ የት ጋ ነው ተፈጻሚነቱ? እኔ በእውነቱ ይሄ ቢታሰብበት እኔ ጥሩ ነው የሚል ግምት አለኝ።
እንደው ዶክተር ግን አንድ ነገር እስኪ ንገሩን የወለጋ ላይ ተደጋጋሚ የንጹሃን ላይ ማንነትን በተለይ ደግሞ ያው ያደባባይ ሚኒስትር ስለሆነ የአማራ ብሔር ተወላጆችን ያነጣጠረ ጥቃት ነው እየተፈጸመ ያለው ጭፍጨፋው መግደልና ማፈናቀሉ እየተካሄደ ያለውና በዚህ መልኩ እዛ አካባቢ የሚደረግ ጥሰት ሊያስገኝ የሚችለው የፖለቲካ ትርፍና ኪሳራው ምን ሊሆን ይችላል? ወል እንግዲህ በአንድ ግጭት ውስጥ ግጭቱ ሰው ላይ ነው የሚያርፈው። እነዛ ሰዎች ደግሞ ምንድነው? ገበሬው ናቸው። አርሶ አደሮች ናቸው። እንግዲህ ከ300 በላይ አረፈ ሲገደሉ ሰው እንደው ገበሬውን ቢያንስ እንደው 100 ይሆናል በልና እንወሰደው 100 አራስ ይዞታ ያለው የሚያርስ ነገር ነው አይደለም። ይሄ ክረምት ደግሞ የኛ በእኛ በኢትዮጵያ ስትወስደው ደግሞ ክረምት መጣ ሲባል የዳቦ ወቅት ነው። ይሄ በዝናብ ላይ ጥገኛ የሆነ ኢኮኖሚ እጅግ ኋላ ቀር የሆነ ያስተራረዘ ዘዴ ያለን ገበሬው ተከሻ ላይ ያለ ነው የምር ሆዳጅ ቀል እንትኑ ይሄ በሙሉ ያን ቦታው ሄዷል። ያ መሬቱ ጾም ሊያድር ነው ማለት ነው። ስለዚህ ግጭት ውጤት የሚያመጣ ሳይሆን ግጭት ረሃብን የሚያስከትል ነገር ነው። አንዱ መታሰብ ያለው መግደሉ አይደለም የሚያመጣው ኢኮኖሚክ እንትኑ ኢምፓክት አለው እዛ ላይ ያለው። ስለዚህ እኔ ማንንም አትራፊ ያለው ማንንም ደግሞ የሚከስር የለም በዚህ ውስጥ ሁላችንም ኢትዮጵያዊ የሆነ ሁሉ ይከስራል በዚህ ውስጥ ያለው። ስለዚህ ዋናው ወደ ምንድነው መፍትሄው ምንድነው የችግሩ ምንጭ ምንድነው ነው። አሁን እኮ የታየው የችግሩ ምንጭ ታወቀኩ የታጠቀ ኃይል ማለት በመንግስት በኩል ነው እኮ ድጋፍ የሚደረገው በዚህ ውስጥ ነው ያለው። እኔ አንደኛ የኦሮሚያ ክልላዊ መንግስት ምንድነው የሚሰራው ነው። የትኛው ባለስልጣን እስኪ ወለጋ ውስጥ እኮ ነገርኩኩ ቄሌም ሆነ አሁን ሆነ ግንቢ ሆኗል ሁሩ ጉድሩ ሆኗል ያንድ ወለጋ የፖለቲካ ማዕከል ያገሪቱ ሆኗል ማለት ነው። ምንድነው ያ ነገር እዛ ውስጥ የሆነ ምንድነው ነገሩ ነው። የትኛው ይሄንን ኮርልቂት ሲፈጸም ፍጅቱ ሲፈጸም ዘርን መሰረት ያደረገ ሁሉ እልቂት ሲፈጸም የትኛው የወረዳው የትኛው የዞኑ የትኛው የክልሉ መንግስት ባለስልጣን ተጠይቋል እንዴ? አልሰማንም። አሁንም እንድንሰማን ፈልጋለን። ከመንግስት ካስፈጻሚ ኃይል እንድንሰማን ፈልጋለን። ምክር ቤት ከያዘን እኮ አይደለም የተወካዮች ምክር ቤት እኮ ይሄንን አስፈጻሚውን አካል የሚከታተልበት ብዙ መልገድ እኮ አለው። የትምህርት ይባላል የትምህርት ቋሚ ኮሚቴ የጤና ቋሚ ኮሚቴ ኢኮኖሚ ምናምን ቋሚ ኮሚቴ የአካባቢ ኢንቫይሮንመንት ዋድ ቋሚ ኮሚቴ የሰላም የጸጥታ የደህንነትም ሳይኖር አይቀርም። አለዛ መንግስትን የሚከታተለው ይሄ ነው አንዱ። ስራው ምንድነው እዚህ ላይ የምክር ቤት እኮ የሚያደርገውን ስብሰባ የደረሰበትን ውጤት የተከታተለን እኮ ህዝብ እኮ መረጃ ይፈልጋል እኮ አይደለም እንዴ? አንድ ነገር ሀፕን ካረገ በሚቀጥለው ስብሰባ እኮ መንግስት አስፈጻሚውን የሚከታተልበት የሚቆጣጠርበት መንገድ እኮ አለ አይደለም እንዴ? የህዝብ አጀንዳ እኮ አለ። እያንዳንዱ ተወካዮች በየከ ኤሪያ የመጣው 100,000 ህዝብ ወክሎ ነው የመጣው አጀንዳ ያስይዛል። እርግጥ 547ቱም አጀንዳ ምክር ቤት ላይ ቀርብ ግን የነጠረ አጀንዳዎች ለሞድ ለህዝብ መቅረብ አለበት። ከየት ነው የቀረበው? እንዲህ ቀርቧል ምናምን አይደለም እኮ ነው ሊሆን አይችልም። የኔ ተወካይ አይደለም። ስለዚህ እኔ አንደኛ የኔ ትችት እኮ ነግር ያለው እኮ ፓርላማው 90% ብልጽግና ነው። ከዛም ተያይዞ እኮ የመጣው ይሄ አደጋባል ነው በሙሉ የቱን ያህል ተለውጧል የቱን ያህል ከሪፎርም ጋር ሄዶ አይ ዶንት ኖ አላቅም ይሄንን ነገር። ግን የህዝብ ድምጽ አንድ የህዝብ እንደራሴ እዛ ምክር ቤት ገብቶ ቀላል እንትን አይደለም። መሪ ነው ራሱ መሪ ነው። ያስፈጻሚው እኮ አካል ነው። ያስፈጻሚው አለቃ እኮ ነው አይደለም እንዴ? ጠቅላይ ሚኒስትሩ እኮ በቀጥታ ተጠሪነታቸው ለተወካይ ምክር ቤት ነው። ይህ አይታወቅም። ከዛ ውስጥ እኮ ነው የወጡት። ይሄ ነገር በየኤሪያው ሀፕን ሲያደርግ በሳቸው መንግስት ላይ ያለው ህዝብ እኮ የሚሰጠው አመኔታም አብሮ ይታያል። በማታውቀው ነገር እኮ ይረብት ያደርጋል። አንድ ጊዜ የተጠራቀመ ነገር ሰሜኑ እንዳለ ፍጥጫ ላይ ነው ያለው አለየም።
የትግራይ ምን ሁኔታ ላይ እንዳለ አናቀው። በዚህ በአማራ ክልል ያለውን አናቀው። ሱዳን የሆነ ክልል ውስጥ ጥሶ እንደገባ ነው አናቀው። ወራስ ደግሞ ንግብጽ የመሳሰሉ ፕሮክሲ ዋር በእኛ ውስጥ እየከፈቱብን ነው። አልሸባብ ከሶማሊያው ጋራ ረፍት የለንም። ይሄ በማን ነው በጅቡቲ በኩል ያለው ሁኔታ ተቀልቀ እንዱ ራሱ ችግር ያለበት ነው። ሀያለ መንግስታት የሰፈሩበት ነው። ነገኛ ጋር የሚመጣውን አናቀም። ስለዚህ እኛ ደግሞ ውስጣዊ ሰላም ካልሰፈነ ውስጣዊ አንድነት ከሌለን ይሄንን በተበጣጠሰ ሁኔታ የሚመጣው ምኑን ነው የምታምነው? በቅድሚያ መንግስት የኔ ነው የሚል እምተማመንበት ጥሪው ሲመጣ መቀበለውና መሄድበት መሆን አለበት። ስለዚህ በእኛ ውስጥ መፍረክረክም ነገር ሊኖር አይችልም። አሁን የሚሆነው ግን አዝማሚያው አደገኛ ነው። ለምን? ዘርን መሰረት ያደረገ ፍጅት ነው። ያ ስልህ ጸጥታ ኃይላችን በየአካባቢው እያለቀ ነው፣ እየተመታ ነው። እኔ አማራ ሆኜ ለአማራው ጠበቃ መሆኔን አይደለም፣ ዜጋ ሆኜ በኢትዮጵያዊ አንድ ሶማሊያ በሚደርስበት በዜግነቱ ይሰማኛል። እንዲሰማኝም መሆንም አለበት። ኢትዮጵያ ነቀላል አይደለም። በአንድ ለሊት የተገነባን እኮ አይደለምኛ። ስንት ዘመን አልፈን ተገማምዶ የመጣ የአንድነት አብሮ የመኖር ባህል ያለን ህዝብ ነን። ማንም ኃይል ይሄንን ሊፈታው አይችልም። የአንድ ሰሞን ፕሮፓጋንዳ ሊፈታን አይችልም። ያ ውስጣችን የተመረገ ነው፣ እዚህ ውስጥ ያለ ነው። ስለዚህ ያንድ ሰሞን የዚህ የካድሬዎች ፕሮፓጋንዳ አይደለም የሚሆነው። ወለጋ ውስጥ ሆኗል ብለን ምን ፍረከረከበት አይደለም። የተሰሳቱ ወንድሞቻችንን ማምጥተን የነበረውን ባህላችን ምን ካፈል የርምት ሁኔታዎች ኖረው ምን ተራረብን ነው። ሆኖም ግን በአሁን ሰዓት አገር አቀፍ ሰላምን አፈላላጊ የብሔራዊ ምክር ቤት ተቋቁሟል። ወደ ይፋዊ እንቅስቃሴም ደግሞ እንደገቡ ደግሞ መረጃ ሚዲያ ላይ እንሰማለን። በዚህ ወቅት ውስጥ ይሄ ነገር በወለጋ መሆኑ አያሳዝንም ወይ? ለዚህስ ለብሔራዊ የሰላም አፈላላጊው ኃይል እንደ አንድ ተጽዕኖ ፈጣሪም ሊሆን አይችልም ወይ? እኔ ይሄ ያሳዝነኛል በእውነቱ። ስለዚህ አስፈጻሚው እንደተነገር ነው በሚዲያ ትልቅ የጠቅላይ ሚኒስትር የዶክተር አብይ አህመድ መንግስት ይሄን ሊያስብበት ያስፈልጋል። ለዚህ ነው እኔ ሙሉ መንግስቴ ነው ስል የሚደረገው ጥፋት ላይ ፍጹም እርምጃ ሲወሰድና ተጠያቂነት ሲኖር ነው። ስለዚህ የክልሉ መንግስት መጀመሪያ ይጠየቃል በህግ ፊት። ቀላል አይደለም፣ የዶሮ ነፍስ እኮ አይደለም፣ የሰው ነው። ይህንን ነገር ምን ይሰራል የክልሉ መንግስት፣ የክልሉ ምክር ቤት፣ የክልሉ ካቢኔ እንዴ፣ የክልሉ ልዩ ኃይል፣ የክልሉ ፖሊስ፣ የክልሉ የማን ነው ሚሊሻ? ይሄ የየመንደሩን ያለውን ይሄንን እዛዛ የሚዘለውን የታጠቀ ኃይል ማንበርከክ አቅቶት ነው ወይ? ኢምፖሲብል። ሊያንበረክከው ይችላል ሌላ ሚሽን ከሌለ በስተቀር። እኔ ይሄንን በዚህ አቋያ ነው የማየው። ሌላው ዶክተር፣ አንድ ነገር ምናነሳው የፓርላማውን ቆይታ ነው። ሰኔ 30 ቀን 2014 ዓ.ም ተመረጥ ላይ ምክር ቤቱ ተሰብስቦ ነበር። ዋንኛ መነጋገሪያ ርዕሰ ጉዳይ የነበሩ አጀንዳዎች የሰላምና ጸጥታ ጉዳይ እንዲሁም የምጣኔ ሀብት ጉዳዮች በስፋት የተነሱበት ምክክር ነበር የተካሄደው እና እዛ ላይ ጠቅላይ ሚኒስትሩ ለተነሱላቸው ጥያቄዎች የመለሱላቸው ምላሾች ብዙ እያነጋገሩ ነው እና የእርስዎን ሀሳብ ወደኋላ ላይ እናነሳለን። ጠቅላይ ሚኒስትሩ የሰላምና ጸጥታ ላይ ካነሷቸው ጉዳዮች ላይ አንድ የመዘዝኩት አደረግ የሀገሪቱን ሰላም ማስጠበቅ ባለመቻሌ እና የንጹሐንን ሞት ማስጠበቅ ባለመቻሌ ሀዘን ተሰምቶኛል የሚል ንግግር ተናግረው ነበር እና ያ ብቻውን በቂ ተደርጎ የሚወሰድ ነው ወይ? ሀዘናቸውን መግለጻቸው ብቻ በቂ ነው ወይ?